የመኖሪያ ቤትና የንግድ ቤቶች ጨረታ ማስተዋቂያ የአዲስ አበባ ቤቶች ልማት ኮርፖሬሽን ያለበትን የፋይናንስ እጥረት በመፍታት ተጨማሪ ወጪ ቆጣቢ ቤቶችን ገንብቶ ዜጎችን ተጠቃሚ ለማድረግ ከዲዛይን ግንባታ ቢሮ ጋር በመሆን በመንግስት በተመደበ ካፒታል በጀት በተለያዩ ክፍለ ከተሞች ተገንብቶ የተጠናቀቁ 3146 የመኖሪያ ቤቶችንና 306 የንግድ ቤቶችን በድምሩ 3452 ቤቶችን ባሉበት ሁኔታ በጨረታ ወዳድሮ በሽያጭ ማስተላለፍ ይፈልጋል። ማንኛውም ለጨረታ የቀረቡ የመኖሪያና የንግድ ቤቶችን ለመግዛት የሚፈልግ ሁሉ ማንነቱን የሚገልጽ መታወቂያ በመያዝ የጨረታ ሰነድ ከ27 ቀን 5ኛ ወር 2016 ዓ.ም ጀምሮ እስከ 20 ቀን 6ኛ ወር 2016 ዓ.ም ድረስ ቅዳሜ እስከ 11 ሰዓትና እሁድ ግማሽ ቀንን ጨምሮ ዘውትር በስራ ቀናት ከጠዋቱ 1 ተኩል እስከ ማታ 1 ተኩል ድረስ በመክፈል የጨረታ ሰነዱን መግዛት የሚችል መሆኑን እንገልጻለን። የጨረታ ሰነድ መሸጫ ስፍራዎች በአቃቂ ቃሊቲ ክፍለ ከተማ ዲዛይንና ግንባታ ስራዎች ጽህፈት ቤት ክፍለ ከተማ ህንጻ ላይ ሁለተኛ ፎቅ ቢሮ ቁጥር 202። የሰነድ መሸጫ ስፍራው የሚገኝበት አድራሻ ልዩ ስሙ አቃቂ ቃሊቲ አውቶቡስ ተራ ፊት ለፊት በቦሌ ክፍለ ከተማ ዲዛይንና ግንባታ ስራዎች ጽህፈት ቤት ክፍለ ከተማ ህንጻ ላይ ሁለተኛ ፎቅ ቢሮ ቁጥር 204 መገናኛ አደባባይ ተሻግሮ ወደ ጉርድ ሾላ ሲኬድ በስተቀኝ በኩል በየካ ክፍለ ከተማ ዲዛይንና ግንባታ ስራዎች ጽህፈት ቤት ክፍለ ከተማ ህንጻ ላይ አራተኛ ፎቅ ከሊፍት በስተግራም መገናኛ ማራቶን ሞተርስ ፊት ለፊት ባራዳ ክፍለ ከተማ ዲዛይንና ግንባታ ስራዎች ጽህፈት ቤት ክፍለ ከተማ ህንጻ ላይ 3ኛ ፎቅ ቢሮ ቁጥር 03 አራዳ ክፍለ ከተማ ዋና ስራ አስፈጻሚ ህንጻ በጉለሌ ክፍለ ከተማ ዲዛይንና ግንባታ ስራዎች ጽህፈት ቤት ክፍለ ከተማ ህንጻ ላይ 5ኛ ፎቅ ቢሮ ቁጥር 503 አዲሱ ገበያ አደባባይ ሳይደርስ በስተግራም በንፋስ ስልክ ላፍቶ ክፍለ ከተማ ዲዛይንና ግንባታ ስራዎች ጽህፈት ቤት ክፍለ ከተማ ህንጻ ላይ 5ኛ ፎቅ ቢሮ ቁጥር 503 ኃይሌ ጋርመንት አደባባይ በኮልፌ ቀራኒዮ ክፍለ ከተማ ዲዛይንና ግንባታ ስራዎች ጽህፈት ቤት ክፍለ ከተማ ህንጻ ላይ 2ኛ ፎቅ ቢሮ ቁጥር 204 የኮልፌ ቀራኒዮ ክፍለ ከተማ ዋና ስራ አስፈጻሚ ህንጻ ላይ ቤተል በለሚኩራ ክፍለ ከተማ ዲዛይንና ግንባታ ስራዎች ጽህፈት ቤት ቡና ባንክ አጠገብ አዲሱ ህንጻ ላይ 5ኛ ፎቅ ቢሮ ቁጥር 603 አያት አደባባይ በስተቀኝ በአዲስ ከተማ ክፍለ ከተማ ዲዛይንና ግንባታ ስራዎች ጽህፈት ቤት ክፍለ ከተማ ህንጻ ላይ 4ኛ ፎቅ ቢሮ ቁጥር 401 ግሩም ሆስፒታል ፊት ለፊት በቂርቆስ ክፍለ ከተማ ዲዛይንና ግንባታ ስራዎች ጽህፈት ቤት ክፍለ ከተማ ህንጻ ላይ 5ኛ ፎቅ ከሊፍት በስተቀኝ ስጢፋኖስ ቤተክርስቲያን ፊት ለፊት በልደታ ክፍለ ከተማ ዲዛይንና ግንባታ ስራዎች ጽህፈት ቤት ክፍለ ከተማ አስተዳደር ህንጻ ላይ 4ኛ ፎቅ ቢሮ ቁጥር 402 ፌዴራል ከፍተኛ ፍርድ ቤት ፊት ለፊት መሆኑን እየገለጽን ተቋሙ የተሻለ አማራጭ ካገኘ ጨረታውን በሙሉ ሆነ በከፊል የመሰረዝ መብቱ በሕግ የተጠበቀ ነው። የአዲስ አበባ ቤቶች ልማት ኮርፖሬሽን።